ጤና ይስጥልን ተመልካቾች፣ እንደምንሰምታችኋል። ጤና ውቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ስፒና ቢፊዳ እንነጋገራለን። ለመሆኑ ስፒና ቢፊዳ ምን ማለት ነው? እነማን ያጠቃል? በምን ምክንያት? የሚሉና ሌሎች ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኙ ይሆናል። ለዝግጅታችን የጋበዝናቸው እንግዳም እዚህ ስቱዲዮችን ተገኝተዋል። እንኳን ደህና መጡ ብያለሁ ዶክተር። እንኳን አብሮ ቆያችሁ። ዶክተር ሀጎስ ብሉጽ ይባላሉ። የአንጎልና የነርቭ ቀዶ ሕክምና ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። ለምታነሷቸው ጥያቄዎች በተለይም ስለ ስፒና ቢፊዳ ምላሽና ማብራሪያ የሚሰጧችሁ ይሆናል። ጥያቄዎቻችሁን፣ ተሞክሯችሁን፣ ሀሳባችሁንም በስልክ መስመራችን ልታደርሱን ትችላላችሁ። 011551 2080 እደግመዋለሁ፣ 011551 2080 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄ፣ ሀሳብ፣ አስተያየቶቻችሁን ልታደርሱን ትችላላችሁ። ጫልቱ ጎሎልቻ የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ። እንደው ቃሉ ሲነገር ራሱ አዲስ ነው። ስፒና ቢፊዳ ምን ማለት ነው የሚለው እንደው ትንሽ እሱን ከማብራራት መጀመር ሳይሻል አይቀርም። አመሰግናለሁ እዚህ ድረስ ተጠርቼ ለዚህ ማብራሪያ እንድሰጥ ስለጋበዛችሁኝ በጣም አመሰግናለሁ። ኢትዮጵያ ቴሌቪዥን ጤና በቤቱ በፕሮግራም ስፒና ቢፊዳ ማለት ያው እንግሊዝኛ ቋንቋ ነው፣ ግን በአማርኛ ስንተረጉመው ሕፃናት ሲወለዱ በተፈጥሮ የአንጎልና የህብለ ሰረሰር እድገታቸው ሳይጨርስ መዘጋት ሲገባው ክፍት ሆኖ ወይ ነርቡ ወይ አጥንቱ ሽፋኑ ሊሆን ይችላል ካፈጣጠር ጉድለት የሚመጣ ማለት ነው። የአፈጣጠር ጉድለቶችን እንደው ሰፋ ተደርገው የሚጠሩበት አንድ ስም አላቸው። ይሄ አሁን የጠቀሱልን ስፒና ቢፊዳ የሚባለው ችግር ደግሞ የነዛ ውስጥ የሚካተት ነው ይባላል። እስቲ እሱን ትንሽ ነገር ያንሱልን። የአፈጣጠር ስህተት ጠቅላላ ሰውነታችን በሙሉ የአፈጣጠር ስህተት ሊፈጸምበት ይችላል። አንጎል አንዱ ነው፣ ስፓይናል ኮርድ ሌላ ነው፣ ጨጓራችን ውስጥ ሊሆን ይችላል፣ እግራችን፣ እጃችን ሊሆን ይችላል፣ ልባችን ሊሆን ይችላል፣ ኩላሊታችን ሊሆን ይችላል፣ ኩላሊት ሁለት ሊሆን ይችላል፣ አንዱ ላይኖር ይችላል፣ ላይና ከፍ ዝቅ ሊል ይችላል። ልብም እንደዚሁ የተለያየ ችግሮች ኮንጀኔታል ይባላሉ። በአጠቃላይ እነዚህ ሊኖሩ ይችላሉ። አይናችን ሊሆን ይችላል፣ ሁለት ተጨማሪ ጣት ሊሆን ይችላል፣ ተጨማሪ እጅ ሊሆን ይችላል፣ ተጨማሪ አካል ሰውነት ሊሆን ይችላል፣ ወይ አካል መጉደል ሊሆን ይችላል። እነዚህ ሲፈጠሩ በተለያየ የጄኔቲክ ሜካፕ ወይ ዲኤንኤው ሲዘረዝ ሊሆን ይችላል፣ ሲበዛ ሊሆን ይችላል፣ የሆነ ፓርቱ ሲቀየር ይችላል፣ ዴሊሽን ሊሆን የተለያየ ነገር አለ እና ከነዚህ ውስጥ አንዱ የአንጎላችንና ስፓይናል ኮርድ መጀመሪያ ሲፈጠሩ አንድ ግድግዳ ነው የሚፈጠሩት። ከግድግዳው ዲፈረንሽት እያደረጉ ወደ ተለያየ ቦታ እየበቁ ይሄዳሉ። በዛ ሰዓት የሆነ ጠፍጣፋ ነገር ይፈጠርና እሱ እንደ ክብ እየሆነ ነው የሚሄደው። አበጣበጥ እያለ ክብ ሲሆን እንደ ቱቦ መሆን አለበት። ቱቦ መሆን ቀርቶ ክፍት ይሆናል ሳይዘጋ። ይሄ በ15ኛና በ16 17 እስከ 27ኛው ሳምንት ድረስ እርግዝና ጀምሮ ማለት ነው። 27 ሳምንት ሙሉ ለሙሉ አልቋል የአንጎልና የህብለ ሰረሰር ምስራ ማለት ነው። ግን ይሄኛው በ16 እስከ 15 17 18 19 ያለ እስከ 20 ምናምን ባለው ሰዓት የሚፈጠር የአፈጣጠር ስህተት ይሆንና ወይ አንጎላችን ላይ ያርፋል ወይ ስፓይናል ኮርዳችን ላይ ያለው ያርፋል። መልካም። ከዚህ ከነርቭና ከአንጎል ስርዓቱ ጋር የተያያዙትን ችግሮች ነው በእንደዚህ አይነት መልኩ የሚጠሩት አይደለም? አዎ፣ ተጨማሪም አሉ። ለምሳሌ የአንጎል የተለያየ ብዙ አሉ፣ ግን ከፎሊክ አሲድ ከሚገናኙ እነዚህ ስለሆን ነው። አኔንሴፋሊ አለ፣ ለምሳሌ ከዚህ ጋር ይገኛል። ጭንቅላት የሌለው ልጅ ይፈጥ። ጭንቅላት የሌለው ማለት ሙሉ ለሙሉ ሊሆን አይችልም። የተወሰነ የሚያስተነፍስና ልቡ ሊሰራ የሚችል ያህል ሊኖረው ይችላል። ትንሽ ነገር አንጎል ማለት ትልቅ ነገር ነው። ወይ ደግሞ የቅሉን ሙሉ ለሙሉ ይከፈትና ትንሽ አንጎል ያለው እነዚህ በአብዛኛው ይሞታሉ፣ ወይ እንደተወለዱ ከትንሽ ቀን
በኋላ ይሞታሉ። አይኖሩም፣ አይ ሰርቫይቭ አያረጉም። አንድ ሳምንት ሁለት ሳምንት እድሜም የላቸውም። ከዛ ጀምሮ እና ደግሞ ጠቅላላ የስፓይናል ኮርድና ነርቭን ለሁለት ቦታ እንደ መጽሐፍ መከፈል ክራኒዮሲኖስቴሲስ ክራኒዮቺሲስ የሚባል ነው። ይሄ ደግሞ የመጨረሻው አይነት ሆኖ ከአኔንሴፋል የሚለይ ግን የተከፈለ ነው። እነዚህም በአብዛኛው እድላቸው የመሞት እድል ነው ወዲያው። ከዚህ አልፎ የሚፈጠሩት ግን ወይ ጭንቅላታቸው ላይ ሲከፈት ተከፍቶ አንጎሉ ልናየው እንችላለን፣ እናናየው እንችላለን፣ ሊዘጋ ይችላል በቆዳ እዛም እንትናችንም ላይ ጭምር ራሱ ስፓይናል ኮርዳችን። አንዳንዱ ደግሞ ምንም አይነት ሳናይ ከውስጥ ብቻ አጥንቱ ተከፍቶ ግን ምንም አይነት ችግር የሌለው ፖቴንሻሊ ግን ችግር ሊያመጣ ይችላል ወደፊቱ። ምክንያቱም ስፓይናል ኮርድ ሲያድግ እና ሰውነታችን እኩል አያድጉም፣ ስፓይናል ኮርዱ በትንሽ ነው የሚያድገው እና ያኔ ታች የነበረውን ስፓይናል ኮርድ ይወጠራል የተጣበቀበት ቦታ። ያኔ የእግር የምናምን የሽንት ችግር፣ የእግር አለመራመድ፣ ልምሻ መሆን፣ እንደዚህ ስፓራላይዝ የማድረግ ነገር ሊፈጠር ይችላል። መልካም። እንግዲህ ከሞላ ጎደል አሁን የአፈጣጠር ጉድለት ከተፈጥሮ ጋር ሊያያዙ የሚችሉ የአፈጣጠር ጉድለቶች በተለይ ከአንጎል ከነርቭና ከህብለሰረሰር ጋር ሊያያዙ የሚችሉትን ጠቅለል አድርገው ነግረውናል ብዬ አስባለሁኝ። ምክንያታቸውን በተወሰነ መልኩ የተነሳ ይመስለኛል። እንደው አጋላጭ ሊባሉ የሚችሉ ምክንያቶች፣ ሁኔታዎች ካሉ እስቲ እንመልከታቸው። እሺ፣ አሁን በአጠቃላይ ስንደምረው አንድ ነው የሚያመጣው ነገር የሚባል ነገር የለም። ነገር ግን ወደ አንዱ የሚያመዝን ነገር አለ፣ ብዙ ፐርሰንቱ የሚይዘው። ያም በተለያየ ጥናት አካባቢ የተደገፈና በአፍሪካም በውጭም በአሜሪካም የተደረጉ ጥናቶች የሚደግፉት ነው። ግን በአጠቃላይ ጄኔቲክ ሊሆን ይችላል። ጄኔቲክ ማለት በዘር ውርስ የሚመጣ ሌላ፣ ኢንቫይሮንመንታል ሊሆን ይችላል። አካባቢህን፣ አካባቢ ማለት ሰው ሲፈጠርና አካባቢው ላይ እዚህ ኢትዮጵያ ሲያድግና ወይ አሜሪካ ሲያድግ ኢንቫይሮንመንታል ፋክተር ይቀይረዋል። እኩል ሊሆን አይችልም። የአሜሪካ ልጅ እዚህ ወልደ ብታስቀምጠው አማርኛ ለምዶ ቁጭ ይላል፣ ያኛውን አያውቅም። እዚህ ደግሞ ኢትዮጵያ ሆነ እዛ ሲወለድ ዘሴም ጄኔቲክም በኢንፍሉዌንስ ይቀየራል። አንዳንድ ኢንቫይሮንመንታል ፋክተር አለ፣ ኢንቫይሮንመንታል ፋክተር እዚህ ውስጥ አለ። ሌላ ከቤተሰብ የሚመጣ ነገር ሊሆን ይችላል። ከዚህ በፊት ቤተሰብ የተወለደ ካለው ከድሮ፣ በአጠቃላይ በአንድ ህብረተሰብ ውስጥ ከአንድ እስከ ሁለት ከአንድ ሺህ ነው የሚፈጠረው። አንድ ህብረተሰብ ውስጥ ከአንድ እስከ ሁለት ሺህ በህይወት ከሚወለዱት ማለት ነው፣ ከሚወለዱት ላይፍ በርዝስ። ነገር ግን ይሄ ማለት አቨሬጅ የሁሉ ሚን ነው እንጂ ነጮች ላይ በአጠቃላይ ይበዛል፣ ጥቁሮች ላይ ሂስፓኒክ ላይም ይበዛል፣ ጥቁሮች ላይ ይቀንሳል። ጥናቱ አጠቃላይ ያለ ግሎባሊ ነው ይሄ። ነገር ግን ወደ ኢትዮጵያ ስንመጣ ግን የተገላቢጦች ነው፣ ጥቁሮች ላይ ይበዛል የሚለው ነው እኛ ጋር የምንወስደው። ትክክለኛ ጥናት አላጠናንም፣ ግን ብዙ ጥናቶች የተሰሩ አሉ፣ ትናንሽ ደግሞ የታተሙ አሉ። አገራዊ ነው ያላጠና ነው እንጂ እና ይሄ ለምንድን ነው? ሌሎች ፋክተሮች አሉ። ኢንቫይሮንመንታል ለምሳሌ ድርቅ፣ ፋሚን፣ ድራውት፣ ሰዎች በጦርነት መሀል ሲኖሩ የዚህ ምልክቶችም ጦርነት ያለባቸው ቦታዎችና ስደተኞች ያሉባቸው ቦታዎች በብዛት ይመጣሉ። እነዚህ ልጆች በሱዳን ጦርነት አካባቢ፣ በሶማሊያ ያሉት አካባቢ ብዙ ይመጣሉ። ከዛ ከርቀት እዚህ ይመጡ ማለት እዛ አካባቢ ምን ያህል ይኖራሉ ብሎ መገመት ያስችላል። ሌላ ፎሊክ አሲድ ነው ዋናው። ፎሊክ አሲድ በ1991 በአሜሪካ እንደተደረገው ፎሊክ አሲድ ይሄ እጥረት ይሄን ነገር እንደሚያመጣ ያወቁበት። ፎሊክ አሲድ አንድ አራት ማይክሮግራም ወይ ደግሞ 400 ማይክሮግራም ሲሰጣቸው እስከ 50-70% እነዚህ የሚወለዱ ልጆች ሲቀንሱ አዩ። ከዛ ደግሞ በነ ሞሮኮና ሌላ አሜሪካም ዘሴም ተደረገ ጥናት ፎርቲፊኬሽን ፉድ ፎርቲፊኬሽን የሚባል ምግብን ማበልጸግ ነው። ምግብ ማበልጸግ ሲያበለጽጉ ከ25-40% ይቀንሳል። ምግብ ስታበለጽገው በሙሉ አሁን ጨው ላይ አዮዲን አለ፣ ዘሴም ይሄኛ ደግሞ ፎሊክ አሲድ መክተት ነው። እኛ የምንበላው ምግብ ጤፍ ነው። ጤፍ ደግሞ ቤት ውስጥ ነው የሚሰራው፣ ማበልጸግ አትችልም ማለት ነው። እነሱ ከፋክተሪ ስለሚመጣ ነው ወይ
ሩዝ ምንበላ ሩዝ ላይ መክተት ይቻላል። ግን እነዚህ እንደ ፎሊክ አሲድ መስጠት ግን ሊሆን አይችልም። ያኛው የተወሰነ ፐርሰንት ነው የሚቀንሰው። ይህን ካልን በኋላ ሌሎችን ፎሊክ አሲድ እጥረት መሆኑ ከታወቀ ዋናው ሌሎች ደግሞ የካንሰር መድኃኒቶች ኮንትሪቢተሪ ናቸው። የቀረውን 20ና 30 40% እነሱ ነው የሚያመጡት። ሌላ የሚጥል በሽታ መድኃኒቶች እንደ ቫልፕሪክ አሲድ፣ ቫልፕሪክ አሲድ፣ ካርባማዜፒን የሚባሉ ሌሎች በእርግዝና ጊዜ ህመም ካለ ራሱ ፊቨር ትኩሳት ካለ ይላሉ። ሳውና ብዙም ባይመከርም ከፍተኛ ሙቀት ያለው ሳውና አይነት መውሰድ ትንሽ አጋላጭ ነው እንጂ ሳውና ፈርተው እንዲቀሩ አይደለም። እርጉዞች ግን በራሱ ሳውና ሲሰጧቸው የሚሰጧቸውና የማይሰጧቸው ባለሙያዎች ስላለ እነሱ ያውቁታል። ሌላ በእርግዝና ጊዜ አለቀጥ መወፈር፣ የስኳር በሽታ በእርግዝና የሚከሰት ነገር ሲኖር፣ እነዚህ ፔስቲሳይድስ ምናምን የምላቸው ዲስኢንፌክታንት፣ ጸረ አረሞች፣ እነዚህ በአንዳንድ ጊዜ ትናንሽ ጥናት አሳዩ ነው ሪስክ ይጨምራሉ ነው እንጂ እነዚህ በራሳቸው ያመጣሉ የሚለው ነገር የለም። ዋናው የተረጋገጠ ፎሊክ አሲድ ነው። ሌላ በዘር ቅድም እንዳልኩት ከጥቁሮች ይልቅ ነጮች ላይ በደንብ ይታያል። ሌላ አንድ ፋሚሊ ከተያዘ አንድ ፋሚሊ ውስጥ ካለ የመኖሩ ቻንስ ይጨምራል። ቀጣዮቹ ልጆች ላይ የመከሰት እድል ሊኖር ይችላል። ፋሚሊ ላይ ካለ የመከሰት ቻንሱ ሀይ ነው። ነገር ግን ቅድም ምን ብለናል? ከአንድ እስከ ሁለት ከሺ ይፈጠራል በሚወለዱት። ግን አንዴ ተፈጥሮ ከነበረ ሁለተኛው ልጅ ሲመጣ ግን ከሁለት እስከ 3% ሆነ ማለት ነው። 10 እጥፍ አደገ። ከአንድ እስከ ሁለት ከአንድ ሺህ ነበር ያልነው፣ አሁን ግን ወደ ፐርሰንት አደገ፣ ወደ 100 አደገ ከሁለት እስከ 3። ሁለት ከዚህ በፊት ከነበሩ ደግሞ ሁለት ልጆች ከተፈጠሩ ከሁለት በኋላ ያለው ግን ከ10% ይደርሳል። ከመቶ ሰው 10ሩ ይዘዋል ማለት ነው። ቻንስ ስለሆነም እየጨመረ ነው የሚሄደው፣ ከዚህ በፊት የተፈጠረ ያለ ነገር ከሆነ ማለት ነው። ይህን ለመከላከል በጣም ቀላል ነው። ሰውም ወደኋላ የምናነሳው ይሆናል። ወደኋላ ላይ መከላከል እንዴት ይቻላል የሚለው ማየት የሚቻል ይመስለኛል። ወደ ሌሎች ነጥቦች ከመሄዳችን በፊት ስልክ መስመር ላይ ያለ ይመስለኛል፣ እንቀበልና እንመለሳለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልን። ሰላም ናችሁ? ደህና ይመስገን። ማን አሉን ስምዎን? አህመድ ይመስገን። እሺ አህመድ፣ ይቀጥሉ እስኪ። ጥያቄ ያው ሰሞኑ ህፃን ተወለደች ነበረች እና ድምፆ በጣም ርቋል፣ ለመስማት እያስቸገረ ነው። እስኪ ሰሞኑን አሁን የተወለደች ህፃን ነበረች። ሄሎ ሄሎ፣ እስኪ ይቀጥሉ። አሁን ልክ አሁን ከባለ ጀርባዋ ላይ ውሃ ስፓይነል በፊት ያለው ተብለን ጥቁር አንበሳ እናተጀ ነበረ እና ከዛ ወደ ዘውዲቱ ልከውን ዘውዲቱ ስንሄድ ለሁለት ወር ቀጠሮ ይዘውልን ተመለስን እና ያ ነገር ውሃው ነው። ውሃው ጡት እየጠባች በመጣ ሲበር ይጨምራል ውሃው እና ተጣጥ የነበረው ነገር አሁን በውሃ ተሞልቶ ተወጥሯል። ይሄ ነገር ቢፈነዳ እንዴት ነው? ችግር አይኖርም ወይ? ወይንና እንደገና ደግሞ ከዘውዲቱ ውጭ ሌላ ሕክምና የሚሰጥበት ሆስፒታሎች የሉም ወይ የሚለው ለመጠየቅ ጥያቄያቸው ግልጽ ነው። በውሃ ተወጥሯል ያሉኝ የትኛው አካል ነው? ጀርባዋ ላይ ከታች ማለት ነው። ጀርባ ላይ ከታች? ጀርባዋ ላይ ነው ወርታች ሆነ የወጣባት ነገር ነው። እና ያ አሁን መጀመሪያ ተንጠለጠለ ነበር። አሁን ጥት እየጠባች ልጅቷ እንቅስቃሴዋ ኖርማል ነው። እግሯም ይንቀሳቀሳል፣ ሰውነቷም ጡትም በደንብ ትወስዳለች። እና በቃ ያቺ ነገር ብቻ ነው በጣም ግር ያ የተቆጠለ የነበረው ተወጠረ አሁን እና እንዴት ነው ነገር ቢፈነዳ በጣም ስስ ነገር ይመስለኛል። እና አናውቀውም በጥንቃቄ ልብሳ ለሁለት ወር ስለተቀጠ ቀጠመ ሰጡን። አሁን ገና 20 ቀን ነው ከዛ ከመጣም። እድሜ ስንት ነው? እድሜዋ ገና ዛሬ 21 ቀኗ ነው። 21 ቀኗ? አዎ ከተወለደች ማለት ነው። ያሴትን የተወለደች ቀን እዛ ወዲያው ነው ከአንድ ሁለት ሰዓት በኋላ ወደ አዲስ አበባ ጃት የመጣሁትና ከዛን ቀጠሮ ለፍር ብለውኝ ተመለስኩኝ። ዘውዲቱ እየተከታተሉ አሁን 21 ቀኗ ነው። ዘውዲቱ እየተከታተሉ ነው? ዶክተር እያናገሩት ነው እየሰሟቸው ከሆነ? አዎ ዘውዲቱ እያተጀ ለፍር ቀጠሮ የሰጡኝ። ሁለት ወር ተመለሱ ጊዜ ገና ከሁለት ወር ብቻ ሌላ ቦታ ሕክምና ይኖራል ይሄ ነገር ቢፈነዳ ሳያስቸግረን ደግሞ ለመ ነበር።
እሺ እናመሰግናለን አህመድ ጥያቄው ተሰምቷል ምላሽ ሰጥበታል ይከታተሉን መልካም ወደሳቸው ምላሽ ከመሄዳችን በፊት አንድ አንድ ነጥቦች ማንሳት ተገቢ ነው በያስባለሁ ያው ቀደም ሲል እንግዲህ የዚህ ከፎሊክ አጋላጭ ሊሆኑ የሚችሉ ሁኔታዎች ሲነሱ ነበር የፎሊክ አሲድ እና ሌሎች ተጨማሪ ነገሮች ለዚህ ለስፒና ቢፊዳ ችግር ሊያጋልጡ እንደሚችሉ ተነስተዋል አይነት አላቸው ይባላል እስቲ አይነታቸውን እንመልከት እስቲ ምናልባት እንደው እሱ ላይ ማየት ተገቢ ይመስለኛል አይነቱ እንግዲህ ሚታይና ማይታይ ናቸው በመጀመሪያ ሲከፈሉ ሚታይ ማለት አባጭ ይታያል ኦብቪየስ የሆነ ማንም ሰው ያያል አባተም እናትም ወዲያው የቱ አካባቢ ነው የሚኖረው ባጭ የሚያብጣው ዋናው የሰውነታችን ጀርባ መሃሉን ይዞ እስከ በጭንቅላታችን መሃል አልፎ እስከ አፍንጫችን ስር ድረስ በአፍንጫ ስር ሁሉ ሊወጣ ይችላል ከአፍንጫ ጀምሮ መሃሉን ሙሉ መሃሉ ምክንያቱም ስፓይናል ኮርድ እናንትን መሃል ላይ ነው ያለው ከመሃል ውጭ ከሆነ ስፓይና ባይፊድ አይደለም ሙሉ መሃል ነው የሚገኘው አንዱ ለሁለት ሳይዘጋ ሲቀር ማለት ወይ አጥንቱ ሊሆን ይችላል ወይ ደግሞ ሁለቱም አጥንቱና ስፓይናል ኮርዱ ሊሆን ይችላል አጥንቱ ሆኖ ሳይዘጋ ቀርቶ ስፓይናል ኮርዱ በቦታው ከሆነ ከ20 እስከ 30% በአሜሪካው ነዋሪዎች ይሄ ያላቸው አጋጣሚ ሲነሱ ነው የሚታየው እንጂ የሚታይ ነገር የለም ክሊኒካል ሲግኒፊካንስ ወይ ደግሞ ትርጉም ያለው ችግር የለውም ነገር ግን አንዳንዴ በጣም ሬር የሆነ ጊዜ ቴተርድ ኮርድ የሚባል ሊያመጣ ይችላል ለመወጠር እንትኑን ይወጥረዋል ስፓይናል ኮርዱ ሲወጥረው የእግር መድከም ምናምን ሽንታ ለመሽናት በጣም ፋስት የሆነ ያኔ ኢመርጀንሲ ሰራ ይችላል ይሄ ዝግው ነው ምንም አይታይም በቆዳም አይታይም በአይንም አይታይም ሌላው ክፍት የተባለው ደግሞ ከጭንቅላት ጀምሮ ብለናል እስከ ታች መቀመጫችን ስር ድረስ ነው የሚሄደው ዝጉ ደግሞ ስፓይናል ኮርዱ ሳይወጣ የስፓይናል ኮርድ ሽፋን ዱራም ይባላል እሱ ወጥቶ ውሃ ሰውነታችን ውስጥ ከጭንቅላት እስከ ታች ይንቀሳቀሳል ሲንቀሳቀስ ይሄ ውሃውን ወደሱ ይገባል ይገባና እባጭ ሆኖ ይታያል ማለት ነው እሱ ለመሆኑ ሐኪሞች በቀላሉ ይለዩታል መብራት አርጎ ሲያሳይ ይታያል ይበራል በዛ በኩል ማለት ነው አንዳንዴ ደግሞ ምን ይሆናል ወይ አንጎል ክፍል ወይ ደግሞ ስፓይናል ኮርድ ክፍል ወይ ደግሞ ነርቮቹ ከስፓይናል ኮርድ የሚወጡ ነርቮች ከላይ እስከ ታች ይወጡ 30 ምናምን ነርቮች ነው የሚወጡት እና የተለያየ ክፍል የተለያየ ስራ ነው የሚወጡት እነሱ ወይ ይገባሉ እዛ ውስጥ ወይ ደግሞ ስፓይናል ኮርድ ይገባል ያ ማለት ደረጃው ከፍ ያለ ነው ምልክቶች የሚያሳየው በብዛት እሱ ነው ያ ውሃ ይቋጠረው ብቻ አይሆነ ግን ምንም ችግር ላይ ኖርባቸው ይችላል ልጆቹ እግር ላይ መተንፈስ ላይ ምን ላይ ሽንት መቆጣጠር ላይ ችግር ላይ ኖርባቸው ይችላል ነገር ግን ምንድነው ስጋቱ ሲፈነዳ ኢንፌክሽን ሜኒንጃይትስ የሚባል ገዳይ ነው ካልታከመ በኢንፌክሽን ሊገላቸው ይችላል አንዱም የህክምናው መሰረት በኢንፌክሽን እንዳይሞቱ እድሜያቸው እንዳያጠር ማድረግ ነው ሁለተኛው እናታቸውን በደንብ እንድታቀፋቸው እሱ ያለ ማቀፋት ትችልም ማዘላት ትችልም እንደዛ እንዲሆኑ ነው ከዛ ደግሞ ሌሎች ከኦፕሬሽኑ ሲሰራ ሌሎች ጥቅሞች ወደ ኋላ እንወያያለን አዎ እነት ነው ወደ ኋላ ላይ በደንብ ልናያቸው እንችላለን ስለዚህ አይነቶቹ የሚታይ የማይታይ በሚል ነውና የፈነዳ ያልፈነዳ በሚል ነው የተለየው አዎ የሚታይ የማይታይ ካልነው በኋላ የሚታየው ማይሎሜኒንጎሴል ሜኒንጎሴል ውሃ ብቻ የቋጠረ ያኛው አንጎል ያለው ጭንቅላት ከሆነ ደግሞ ኢንከፋሎሴልና ሜኒንጎሴል ይባላሉ ውሃ ብቻ ከሆነ ሜኒንጎሴል የቋጠረ ሌላ ነገር ካለው የነርቭ ነገርና ወይ አንጎል ወይ ካለው ደግሞ ኢንከፋሎሴል ይባላል በዚህ ነው ሌላ ደግሞ ሙሉ ለሙሉ እንደ መጻፍ የተገለጠ ሊሆን ይችላል እሱ ደግሞ ራኪቺሲስ ይባላል እና በዚህ ነው የምናያቸው እባጮቹ ራሱ የሚታዩ ሆነው ግን እነሱም ልዩነት አላቸው ማለት ነው መልካም እንግዲህ ምልክቶቹም ከዚሁ ከአይነታቸው ጋር የሚያያዝ ነገር አለው የሚባል ነገር አለ እና እሱን ከማየታችን በፊት ስልክ አስተናግደን ብንመለስ ጥሩ ነው ብዬ አስባለሁ። ሄሎ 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 ተናስተልኝ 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 ማን እንበል ከየት ነው የሚደውሉልን? ተረፈ ባላለው ከአዲስ አበባ ነው። እሺ ተረፈ ጥያቄውን መቀጠል ይችላሉ። ልጃችን ከተወለደ 5 አመት ሆኖታል። እና በአካሉ ላይ ግን ከናቲው ወደ ጀምሮ
እትብቱ ላይ በተሰወደው ምክንያት አሁን ላለበት የሰውነት ችግር ምክንያት ነውታል። ያኔ ደም ፈሶት ነበር ብዙ ጊዜ እና አሁን ልጁ ብዙ ሆስፒታል ላይ ወስደነዋል። ከልብም ጋር የተገናኘ ነገር ይሉናል፣ ከአንጎልም ጋር ይሉናል። ግን እስካሁን መፍትሄ አላገኘንም። አሁን እንግዲህ 5 ዓመት ሆኖታል። መቀመጥ መቆም አይችልም። ወደ ነገር እንኳን መያዝ አይችልም። ብንግል ነው እንጂ ነው እና አሁን 5 ዓመት ሆኗል። ምናልባት መፍትሄ እናንተ ጋር ካለ ምናልባት የሚያውቁት ነገር ካለ ዶክተር በዚህ ሊነግሩን። እሺ፣ ጥያቄያቸው ግልጽ ነው። ምናልባት ተጨማሪ የሚጠየቅ ነገር ካለ ወደ ኋላ ነው። ምንድን ነው የመጀመሪያው ችግሩ? ሲፈጠር የነበረው ችግር ምንድን ነው? ደም ፈሶ ታክመዋል ነው ያሉኝ። ሄሎ። አዎ፣ ሲወለድ መጀመሪያ ምንድን ነው አሁን እኛ ስለምንለው ያለ በሽታ ነው የነበረው? ኦፕሬሽን ሆኗል ወይ? ሄሎ ሄሎ። አቶ ተረፈ። አቤት። ኦፕሬሽን አልሆነም። እንደ ማንኛውም ልጅ ተወለደ። ከዛ ወደ ቤት ይዘነው ገባን እና ተኝቶ እያለ ሌሊት ላይ ደም ፈሰሰው ከትብቱ። ከምኑ? ከትብቱ። ከትብቱ ላይ ደም መፍሰስ ጀመረ። እሺ። ሆስፒታል ሄድነው እና አሳየነው። ትብቱን አሰሩለት። ቢጫ ሆኗል ሰውነቱ። ከአይ መቆየት አለበት ብለው ሙቀት ክፍል ለ15 ቀን አቆዩት እና ከ15 ቀን በኋላ ደህና ነው ብለው መለሱት። ከዛ በኋላ ሌሊት ላይ ማልቀስ ነው ማልቀስ ነው ማልቀስ ነው። እኛ ደግሞ ክፍለ ሀገር ነበርን። አይ ምናልባት አዲስ አበባ እንምጣ ብለን ቤተል ወሰድ ነው። እዛም አይተውት የተለያየ ችግር ስለሆነ ይህ ነገር ምናልባት እስኪ ከነርቭ ጋር ሊገናኝ ይላል ብለው ወደ ሁልሸት ወሰዱት። ሁልሸት ወስደነውም አየት የነርቭ ችግር ያው ምንም መፍትሄ አላገኘንበትም። አይዝም ብለን እኛም ቁጭ አለን። እንግዲህ መፍትሄ ካገኘን ብለን በተለያዩ ቦታዎች ላይ ሄድን ነበረ። ምናልባት ግን አጋጣሚ ስንሰማ ደግሞ በእናንተ በኩል መልስ ካገኘን ብለን ነው። እሺ፣ እንደገባኝ አሁን ልጁ ያው የአእምሮ ዘገምተኛ መሆን ወይ ደግሞ አለመንቀሳቀስ የአንጎል ችግር ነው ቤዚካሊ ማለት ነው። ሲፈጠር ጀምሮ እንደነበረ አይነት ነው ይሄ ነገር። እናሰናብታቸው ስልክ ላይ ከሚጠብቁን እናመሰግናለን። አቶ ተረፈ ጥያቄው በሚገባ ተሰምቷል፣ ምላሽ ሰጥበታል። ሊከታተሉን ምናልባት አሁን ከምናነሳው ርዕስ ጋር ምን ያህል ይያያዛል የሚለውንም አብሮ ትንሽ ነው የሚያያዘው። ለዛ ነው እና ይሄኛው አንዳንድ ልጆች ሲወለዱ ሌላ ችግር ደም እጥረት ይፈጠርባቸዋል። በተለያየ በኢንፌክሽን ሊሆን ይችላል፣ በደም ስር መጥበብ ሊሆን ይችላል፣ በእናትየው በሽታ ሊሆን ይችላል። የተለያየና እነዚህ ሰረብራል ፓልሲ የሚባል ወይ ደግሞ ስኬሚያ የሚባል ውስጥ ይፈጠርና እንደዚህ የአለመንቀሳቀስ ምናምን ሜንታል ሪታርዴሽን ዘገምተኝነት ሊፈጠር ይችላል። ነገር ግን አሁን ከምናወራው እባጭ ከሌለ በስተቀርና ወይ ደግሞ በሲቲ ስካንና ኤምአራ የሚታይ ስፓይና ባይፊዳ ነገር ከሌለ ሊገናኝ አይችልም። ነገር ግን አሁንም ክትትላቸው እዛው በኒውሮሎጂስት ሊሆን ይችላል ብዬ ገምታለሁ። ምክንያቱም ይሄ ለቀዶ ጠጋኝ የሚመጣ የሚታይ ነገር ሲኖር ወይ ደግሞ በኤምአርአይ እና ኤክስሬ አይቶ ይሄ ነገር ችግር አለው ስፓይና ባይፊዳ ነው ምክንያቱም ማይታየው አለ ስላል ካላለ በስተቀር አሁን እኛ ከምናወራው ከምናነሳው ያለው አርዕስት ብዙ ግንኙነት የለው። መልካም። ስለዚህ ቀደም ሲል ወደ አነሳ ነው ጥያቄ እንመለስ። ምልክት ሊኖረው ይችላል ተብሏል። የስፓይና ቢፊዳ ምልክቶቹ ደግሞ ቀደም ሲል እንደተገለጹት እንደ አይነቶቹም የተወሰነ ልዩነት ይኖረዋል ይባላል። እሱን እንመልከትና የጠያቂያችን ጥያቄ ጋር የሚዛመደውን ጉዳይ እናነሳለን። ኦኬ። አሁን ቅድም እንዳልነው ከ20-30% እያላቸው ስፓይና ባይፊዳ በእንግሊዝኛ ለመናገር ስለተገደድን በጣም ረጅም ስለሆነ ትርጉሙ ነው። ከ20-30% አሜሪካ ውስጥ ያሉ ሰዎች ይሄ አላቸው። ያ ማለት ግን ኤክስሬ እስካልታዩ ድረስ፣ ሲቲ ስካን እስካልታዩ ድረስ በሽታ አላቸው ብለን ቆጥረው ለሌላ ጉዳይ ሲነሱ ኢንሲደንታሊ በአጋጣሚ ነው የሚገኘው። ያ ማለት በሽታ አለ ብለን ራሽ አድርገን ኦፕሬሽን የምናደርጋቸው ሳይሆን ከነዚህ ውስጥ በጣም በጣም ጥቂት የሆኑ እያደጉ እየሄዱ በዛ ሰዓት ሳይሆን እያደጉ ሲሄዱ ችግር ሊመጣ ዋንስ ካደጉ ግን ችግር አያመጣም። ምክንያቱም እድገቱ ቅድም እንደገለጽኩት የስፓይናል ኮርድና የአጥንታችን እድገት ይለያያል።
spinal cord touch note መጀመሪያ ያለው ከዛ ግን ከታች ያደገ ሲሄድ እዛ ተሸንቅሮ ይቀራል ተይዞ በሆነ በጠባሳ ወይ በመናምን እና ይወጠርና ያኔ ምልክት ሊያሳይ ይችላል ሁለተኛው ያልነው የሚታየው ከሆነ spina bifida የሚታየው meningocele ያልነው ውሃ የቋጠረ ነገር እሱም ወይ infection ሊያመጣ ይችላል rupture ሲያደርግ ወይ ሲፈነዳ በራሱ ግን ነርቭ እዛ ውስጥ ስለሌለ ችግር የለው ኢንፌክሽን ሊያመጣ ይችላል ባጭ ብቻ ነው ማለት ነው ባጭ ነው ኦፕሬሽን ነው የምታረገው ተዘጋዋለ የሚዘጉት ቦታዎች አሉ ከላይ ቆዳ አለ ከዛ ፋሻ የሚባል አለ ከስር ደሞ ዱራ የሚባል አለ የሱ ሽፋን እሱ ተዘጋለ ወተር ታይት ኤር ታይት ይባላል ምንም አየር ምንም አይነት ማያስተነፍስ ማያዝ ምክንያቱም እሱ ከግንኙነት ካለው ከውጭ ኢንፌክሽን ሊገድለው ስለሚችል ማለት ነው በጣም መጥፎ CSF ወይ ደግሞ ውሃ ከሰራህ በኋላ ትንሽ ጠብ ካለ ልክ ደም እንደፈሰሰ ሰው ወዲያው ነው ኦፕሬሽን ሄዶ መሰራት መዘጋት ያለበት ስለሆነም ይሄ ብዙ ጊዜ ምንም አይነት ምልክት የለውም አንዳንዴ ትናንሽ ዝም ብሎ ሊኖረው ይችላል የቀድሙ ያልነው ስፓይና ባይፊዳ የማይታየው ግን ምልክቶች ሊኖሩት ይችላሉ የፀጉር ትንሽ ዛካይ መሃል ላይ ትናንሽ ፀጉሮች ወይ ደግሞ ምልክት ወይ የቀለም ከለር እንደ ማርያም የሳመች አይነት የምንለው ወይ ደግሞ ጥርስቅ ብሎ ዲምፕል ነገር የመፍጠር ወደ ውስጥ ትንሽ ሰርጎድ ማለት ሰርጎድ ያለ ነገሮች ሊኖሩት ይችላሉ አዘርዋይስ ባይ ኢትሰልፍ እንደ በሽታ ብዙ አይቆጠርም ከዛ ሶስቱ የሚታየው ከሶስተኛው ከምንለው ደግሞ ወይስ ራሱ አንጎሉ ሲወጣ አብሮት ወይ ሲፈነዳ ደግሞ እንዳል ሊታይም ይችላል አንጎሉ ወደም ስፓይናል ኮርዱ ታች ከሆነ ጀርባ አጥንታችን ከሆነ ስፓይናል ኮርዱ አብሮ ሲወጣ ወይ ሲፈነዳ ከነዚህ ውስጥ ሊሆን ይችላል እነዚህ ምልክት የሚያሳዩ ናቸው ምልክታቸው እንደየ ደረጃቸው ታች ከሆኑ ከዚህ በታች ያለው ስለሆነ ምልክቱ የእግር አለመንቀሳቀስ ሽንት እምቢ ማለት ሊሆን ይችላል ከፍ ባለ ቁጥር ወደ ላይ በሄደ ቁጥር ግን እጅንም ሰውነታችንም ሙሉንም ምልክት የሚያሳዩት ማለት ነው እጅ ማለመንቀሳቀስ ጭንቅላታችን ላይ ከሆነ ደግሞ በአብዛኛው ላይ እዚያ አካባቢ ነው የሚፈጠረው ከጭንቅላታችን በስተጀርባ አንዳንዴ እዚህም ሊኖር ይችላል ብዙ ጊዜ የኛው ነው እሱም ሁሉ ጊዜ አንጎል ላይ ሊኖር ይችላል ወይ ደግሞ አንጎል ወደ ውስጥ የገባው ትንሽ ሊሆን ይችላል ብዙ ጉዳት ላይ ሊኖር ይችላል ግን አንጎሉን ራሱ የማሳነስ ነገር ሊያመጣ ይችላል በዛው ልክ የአንጎል ምልክቶች የተለያዩ ሊኖሩ ይችላሉ መልካም የጠያቂያችንን ጥያቄ እንመልከተው እሳቸው ያነሱልን የ21 ቀን ልጃቸው ላይ ያስተዋሉት ባጭ እንዳለ ነግረውናል እስኪ የትኛው አይነት ሊሆን ይችላል ከምናነሳው ጋር ግንኙነቱንም አብሮ ማየት ጥሩ ይመስለኛል አሁን እሳቸው ልጅ እንቀሳቀሳል አይንቀሳቀስም ብለን ጠየቅናቸው ነበር መሰለኝ ችግር የለውም ብለውናል ችግር የለውም በቃ እሳቸው አሁን ውሃ ብቻ የቋጠረው ነው ማለት ነው እና ውሃ የቋጠረው መሰራት አለበት ልጆች እንደተወለዱ irrespective of እንትን ውሃ ይሁን ይኖር አይኖር በ24 ሰዓት ውስጥ መሰራት አለበት ማክሲማም 36 ሰዓት ውስጥ ግን እኛ ጋር የሚመጡ ሰዎች ግን ተወልደው በሳምንትም በወራትም በአመትም ይመጣሉ አንዳንዴ ሰርቫይቭ ስለሚያደርጉ ማለት ነው በህይወት እስከቆዩ ድረስ ብዙ ላይ ያስጨንቅ ይችላል ብዙ ላይ ያስጨንቅ ይችላል ግን መያዝ ሃንድል ማድረግ ራሱ ከባድ ነው ባጩ ትልቅ በሆነ ቁጥር በተለይ ስለሆነም እሳቸው ጥቁር አንበሳ ሄደዋል ከጥቁር አንበሳ ትክክለኛው የምንሰራበት ቦታ በመንግስት ደረጃ ዘውዲቱ ነው በሙሉ እነዚህ የሚሰሩት በዘውዲቱ ነው ከሰኞ እስከ አርብ ይሰራሉ እሱ አልበቃ ብሎ ቅዳሜ ዛሬ ለምሳሌ 10 ተሰርቷል ከ10 እስከ 14 በየቅዳሜ ላለፉት 7 8 አመት እየተሰራ ነው ይሄ ነገር ከአቅም በላይ በመንግስት ደረጃ ሊታይ የሚችል እንጂ በአንድ አዲስ አበባ ዩኒቨርሲቲ ለሚፈታ አይደለም ግን አዲስ አበባ ዩኒቨርሲቲ ራሱ ያዘው በተለያየ አስተማሪዎችን በመፍጠር በተለያየ ክልሎች ጀምረናል በአይደር መቀሌ አለ ጎንደር አለ ባህር ዳር አለ አዋሳ አለ አሁን ደግሞ አሰላ ዶክተር ኢሊባቡር የሚባል አለ ጀምረዋል ሐኪሞች አሰልጥነን በተላክን ቁጥር ትንሽ ሊቀንሱት ይችላሉ ምክንያቱም እነዚህ ሰዎች በአብዛኛው ከፑር ፋሚሊ ነው የሚመጡት ዝቅተኛ ቤተሰብ ካላቸው ዝቅተኛ ነው በጣም ጥሩ ምናልባት እናቋርጥና እና እሳቸውን እና አሁን ይጠብቁና ዛ በተራቸው ተራ ስላለ የነሁሉ ያነሳውት ብዛቱን አድማሱን ለማሳየት ስለሆነ ይጠብቁ ግን የፈነዳ ቀን ግን ያለምንም ሳይውሉ ሳይያድሩ በድንገተኛ ይገባል ኢሚዲየትሊ መግባት አለበት ያም ሆኖ ይሄ ግን እኔ እርግጠኛ ሆኜ የምነግራቸው ጠቅላላ ከወር በላይ አይቆዩም ድሮ
ዘውዲቱ ብቻ 1500 ዌይቲንግ ሊስት ነበር የሚጠብቁ ሊሰሩ። አሁን አንዴ ወደ 500 ይወርዳል አንዴ ወደ 1000 ይወጣልና አሁን ያለው ስታተስ በትክክል አላቀም፣ ግን ይጠብቁ የሚቀጥለው ቀዳሜ ሊገቡ ይችላሉ ብዬ ገምታለሁ። ምክንያቱም እነዚህ የሚሰሩት በዛው ቀን የገቡ አይደሉም። ተራ ይዘው ላይዘን ኦፊስ ነው የሚጠራቸው በተራቸው። በጣም አስቸኳይ ሲሆኑ ደግሞ እኛ ሊስቱን እንሰጣቸዋለን። በጣም አስቸኳያችሁ እና ከፈነዳ ግን ምንም አይነት ውሃ መንጠባጠብ ካዩ ከፈነዳ በማንኛውም ሰዓት ሌሊትም ቀንም ወዲያው በአስቸኳይ መምጣት። መልካም። ስልክ ስላለን ነው ያስቋረጥኩት። መስመር ላይ ጠያቂ እናስተናግድና እንመለሳለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን። አቤት። ድምፁ ራቅ ብሎናል፣ እስቲ ጨመር ያደርጉና ይቀጥሉልን። እየተሰማን አይደለም፣ ትንሽ ጨመር ያደርጉልን እና ይቀጥሉ እስኪ። ሰማን? አሁን ጥሩ ሆኗል፣ እስኪ ይቀጥሉ። አሁን በዘር ይተላለፋል የሚባል ነው አሁን ፕሮግራሙን እየሰማ በደንብ እየተሰማን አይደለም። እስኪ ምናልባት ቴሌቪዥን አላጠፉ ከሆነ ቴሌቪዥን ያለ ማጠገብ። እስኪ እየረዱኝ ነው የተባለውን ነገር ከስቱዲዮ ያሉ ባለሙያዎች በዘር ይተላለፋል ወይ የሚለውን ነገር ነው እየሰማ ያለሁት ነው የሚሉት። ይቀጥሉ እስኪ ሌላ የሚጠይቁ ነገር ካለ። ማለት አሁን የሆነ የኩላሊት ምናምን የዘር ስለተባለ ነው አሁን ቤት ውስጥ የተፈጠረ ከሌላ እንደሆነ በዘር ይተላለፋል ወይ? አሁንም የመቆራረጥ ባህሪ ስላለው ለመስማት በጣም እየተቸገረ ነው። ለማንኛውም እንግዲህ ወይ ሀሳቡን በውስጥ መስመር ይንገሩልንና በጽሁፍ መቀባበል ከቻልን የተሻለ ሚሆን ይመስለኛል። እናመሰግናለን ስለደወሉልን። በተሰማው ልክ ምላሽ የሚሰጥበት ይሆናል። እንሰነባበት በዚሁ ይመስለኛል ከሳቸው ጋር። ስለዚህ ቀደም ሲል የተነሱት ጠያቂያችን ያነሱልን ነገሮች ወረፋ መጠበቅ ያስፈልጋል ተብሏል። በቆየ ቁጥር የሚፈጥረው ችግር አይኖርም፣ ሊፈነዳ በራሱ ጊዜ ሊፈነዳ የሚችልበት ነገር ይኖራል። ይሄ ስጋት እንደሆነባቸው ሲገልጹ ነበር ደጋግሞ እሳቸውም። እሷ ላይ ትንሽ የሚጨምሩልን ካለ ብዬ ነው። ያው እንኳን ቤታቸው ሄደው ይቅርና ሆስፒታል ውስጥም ወይ ሲወለዱም ራሱ ይፈነዳል እና እንደዛ ከፈነዳ መጀመሪያ አንቲባዮቲክስ ከበድ ያሉ ለሳምንት ከተሰጠው በኋላ ነው ኦፕሬሽን የሚያደርገው እንጂ ቀጥታ ማድረግ ራሱ እዛ ያለው ባክቴሪያ ወደ አንጎል፣ ምክንያቱም ውሃ ይሽከረከራል ብለናል፣ ከጭንቅላት ወደዛ መላክ ነው እና እዛ ጭንቅላት ውስጥ ከገባ ቬንትሪኩላይትስ የሚባል ደግሞ በጣም ሞርታሊቲው የመግደል ኃይሉ በጣም ኃይለኛ ነው፣ መጥፎ ስለሆነ እነዚህ ሲፈነዱ ቀጥታ ወደ ሆስፒታል መምጣት አለባቸው። ስለፈነዳ ግን ይገላል ማለት አይደለም። ቶሎ ከመጡ ሜንንጃይትስ ከያዛቸው ነው አደገኛ እና ወደ ቤት ሳይሄዱም ሆስፒታል ውስጥም አንዳንዶቹ ራሱ ፈንድተው ነው የሚፈጠሩት። አንዳንደኛ ከሳይዛቸው አንጻር ሊሆን ይችላል። ሁለተኛው በጣም ሜምብሬኑ ከመሳሳቱ ሽፋኑ፣ አንዳንዴ ቆዳ ሙሉ ሊኖረው ይችላል። አንዳንዴ ግን ቆዳ ሳይኖር ትራንስፓረንት ልክ እንደ ላስቲክ የሚያሳይ ስስ ከላስቲክ የሳሳ ነገር እሱ ትንሽ አንሶላ ሲነካ ራሱ ሊፈነዳ ይችላል። መፈንዳት በአይኒ ስታንዳርድ በማንኛውም መለኪያ ድንገተኛ ነው። ልክ ሰው ተመቶ ደም እንደፈሰሰው ወዲያው ነው ወደ ሆስፒታል መምጣት ያለበት እና ይሄ አደጋ አለው። ግን ያው በአያያዝ ይሄ ከተሰነገራቸው በኋላ ሰዎቹ እንዳይፈነዳ በአስተኛኘትና በሲያቅፉ ያን ቦታ እንዳይነካ ማድረግ ነው። ሌላው ይሄ ችግር ጽንሰት ላይ ነው የሚከሰተው ይባላል። ማለት በጽንሰት ወቅት ሲፈጠር ማለት ጽንስ የእናትየው ዘር የእናትየው እንቁላል ከወንዱ ዘር ጋር ሲገናኝ ጀምሮ ባሉት የተወሰነ ቀናት ወይም ሳምንታት ውስጥ ነው የሚል ነገር አለ እና የሚታወቅበት መንገድ ይኖር ይሆን የሚለውን ከስልክ በኋላ እንመለከተዋለን። ቀድሞ የሚታወቅበት ማለት ነው። ሄሎ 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 ጠና ሄሎ ጠና ስትልን ከበደ ካምፕታ። እሺ ከበደን ያሉኝ? አዎ። እሺ ይቀጥሉ እስቲ። እንደዚህ አሁን ዶክተሩም እና እንትን የቀረቡበት ኬዝ በሚመለከት ነበረ እና 11 ወር ሆኖታል ከተወለደ እና ተሰርቶለት አለ ጴጥሮስ ነው የተሰራለ። ሄሎ ሄሎ
ሄሎ፣ እየሰማን ነው። 11 ወር ሆኖ ነው ያሉኝ ከተወለደ? አዎ፣ አሁን ከተሰበረ ደግሞ 3 ወር ሆኖታልና አንገቱን መሸከም አይችልም። በድጋፍ ነው ያለው። ማጅራት ላይ ነበር የነበረበት እና ይሄ ከጊዜ ብዛት ሊጠነክር ይችላል ወይስ በዚሁ ነው የሚቀጥለው? እንዴት ነው የሆነው? ስለዚህ ዶክተር ያስረዳል። አሁን ጭንቅላቱን መሸከም አልቻለም። ከሁልጊዜ በክስ ነው ይዘ ነው እናንቀሳቅሰው። ቀዶ ሕክምና ተደርጎለታል ያሉ? ተደርጎለታል። የጭንቅላቱም አቋጥሮ የነበረው ሽንት ገብቶለታል እና አንገቱን መሸከም አልቻለም እስካሁን ድረስ። ሰውነቱንም በደንብ ልቡ ማንቀሳቀስ ብዙም አይችልም። እና ይሄ ሽንቱስ የመፈንዳት እንትን አለው ወይ? ችግር ያመጣሉ? ይህ ምንድን ነው? ብዙ ጊዜ የመቆየት አቅም አለው ወይ? እሺ፣ ጥያቄያቸው ግልጽ ነው። አዎ፣ ልጃቸው እናሰናብታቸው። አዎ፣ ይሰናበቱና። እሺ፣ እናመሰግናለን አቶ ከበደ። ጥያቄው ስለተሰማ ምላሽ ይሰጥበታል። ይከታተሉ። ምናልባት ይሄንንም ጥያቄ ትንሽ ወደኋላ ላይ መለስ ብለን ብናየው ሳይሻል አይቀርም። ቀደም ሲል ያነሳው ጥያቄ ላይ እንምጣ። በሆድ ውስጥ እያለ በጽንስ ውስጥ እያለ ችግር ያለበት መሆን አለመሆኑ ይታወቅ ይሆን የሚል ነገር እናይ ጥሩ ይመስለኛል። ቅድም እንዳልነው ያው ይሄ ነገር የሚከሰተው ልጁ እንቁላሎቹ ከተገናኙ በኋላ ሴሎቹ ከጨመሩ በኋላ ኒውራል ፕሌት የሚባል ጠፍጣፋ ነገር ከተፈጠረ በኋላ እሱ ነው ጠፍጣፋው የቱቦ እየሰራ የሚሄደው። ይሄ እስከ 27ኛው ቀን ድረስ መጨረሻ የሚዘጋበት ቅድም 27ኛ ሳምንት ያለ መስሎኛል፣ ስህተት ነው። እሱ 27ኛ ቀን ነው ቀን ይዘጋል። ሙሉ አንድ ወር ሳይሞላ እንደማለት ሳይሞላ አንቴሪየር ፖስቴሪየር ኒውሮፖር ይባሉ ክፍት የሚቀሩ ሲዘጋ ይሄ ቱቦ ሲዘጋ እዚች ላይ ላይኛዋና ታች ደሞ ነው ታችኛው አንቴሪየር ፖስቴሪየር ተብሎ ክፍት ይሆናሉ። እነሱ ይቀራሉ። እነዛ ናቸው እባጦቹ የሚወጡ ማለት ነው እነዚህ። ከዛ በኋላ በዛ የሚወጣው ነገር ወደ አምኒዮቲክ ፍሉድ ነው የሚሄደው። የእንግዴ ልጅ የሚያመነጨው ሽል የሽርት ውሃ ውስጥ ነው የሚሄደው። ስለሆነም ይሄ ልጅ እንደዚህ እዛ የተፈጠረው ልጅ አለው የለው የሚባለው የእንሽርት ውሃን በመመርመር አንድ ደም አልፋ ፌቶ ፕሮቲን የሚባል አለ ኤፍፒ፣ እሱ ነው ቼክ የሚደረገው ከደምም ከሽርት ውሃም ወይ ደግሞ በአልትራሳውንድ። እና አንዳንዶቹ የመጨረሻ ከህይወት ጋር የማይሄዱ ከሆኑ ለመኖር እንደ ከተወለዱ በኋላ ሊኖር የማይሆኑ የጽንስ ማስወረድ ስራ ይሰራል። አንዳንዶቹ ግን የተፈጠረው ይፈጠር ልጄ ነው ብሎ መሄዱ አሉ፣ ይመከራሉ፣ ይነገራሉ። ኤርሊ ዲቴክት ይደረጋል በደንብ ቀድሞ ሊታወቅ የሚችልበት ቴክኖሎጂ። ነገር ግን ይሄኛው ለምሳሌ የአልፋ ፌቶ ፕሮቲኑ መገኘት 100% ልጁ 100% የሚሆነው እርግጠኛ አንንሴፋል ጭንቅላት ከሌለው 100% ያረጋግጠናል የለውም ብሎ ሌቨል አለው ብዙ 220 ደረጃ እጥፍ ማደግ ምናምን ማደግ። ሌላው ይሄ አሁን ስፓይና ባይንፊዳ የምንለው እስከ 91% የማግኘት ኃይል አለው። አልትራሳውንድ ደግሞ ከ85 ድረስ ያገኘዋል። ይሄን ያ ማለት ግን ሁሉም አልትራሳውንድ የሚሰራ ሰው ያገኘዋል ማለት አይደለም። እንደ ስፔሻሊስቱ ይለያያል። እንደ ብዙ በዚህ የሰራና ማንኛውም ሬዲዮሎጂስት ሊያገኘው አይችልም፣ ግን በአጠቃላይ ያለው ነው። ስለሆነ በዚህ ደረጃ ሊገኝ ይችላል ማለት ነው። ግን ያው ይሄ መውሰድ ያለብን ከ15ኛና እስከ 20ኛ ሳምንት ባለው ሰዓት ነው የምንወስደው። ይሄኛው እድገቱ የሚያልቀው ይሄኛው መዘጋት አለመዘጋቱ 27ኛ ቀን ብለናል። 27ኛ ቀን ፕሮባብሊ ስንት ሳምንት ማለት ነው? 3 ሳምንት አካባቢ፣ 3 4ኛ ሳምንት አልሞላም። ነገር ግን ከ15 እስከ 20 ሳምንት ባለው ይሄን ብንወስድ እናገኛለን። አሚኒዮሲንተሲስ ያልነው እናገኛለን። ስለዚህ ለዚህ ነው የእርግዝና ክትትል እንዲያደርጉ እናቶች የሚመከረው፣ በጤና ተቋም ክትትል እንዲያደርጉና ያላቸው የእነሱም ጤንነት የጽንሱም ደህንነት እንዲረጋገጥ የሚፈለገው ከነዚህ አንጻር ነው ማለት ይቻላል። አዎ፣ አሁን ከነዚህ አንጻር ነው። አንዳንዴ እሱ ብቻ አይደለም የሚታየው፣ ሌሎች የልብ ውስጥ ሊኖር ይችላሉ። የፍሬ የዘር ፍሬ የመኖሩ አለመኖሩ ራሱ የኩላሊት መኖሩ የሌሎች በሙሉ
ጉበት ላይ የተለያዩ የጨጓራ በሽታዎች የምናምን በሙሉ ይሄ ይታያሉ እና ኤርሊ ኢንተርቬንሽን ቶሎ ሊሰራ ይችላል። አንዳንዱ እዛው ጽንስ እያለ አውጥተው ሰርተው ይመልሳሉ። እኛ ሀገር ብዙ የቴክኖሎጂ የለም። ሌላው ደግሞ የሚወጣ ከሆነ ያስወጡታል። ምክንያቱም እነዚህ ልጆች ሲፈጠሩ በተለይ አደገኛው የሆነው አይነት ሲፈጠሩ እድሜ ልክ ኢኮኖሚካል፣ ሶሻል እና የቤተሰቡን ፋሚሊ ፕሮብለም እድሜ ልክ ነው አብሮ ነው የሚዘልቀው። በአንድ የታክመ የሚጠፋ አይደለም። ቅድም እንዳሉት ሰውየው ተሰርቶለታል፣ ግን ሸንት ገብቶለታል። አንደኛው ከተሰራላቸው በኋላ ልክ ሲሰራላቸው ይሄ ቢያንስ አንድ 20% ሃይድሮኬፋለስ ውሃ ጭንቅላት ውስጥ የመሙላት አላቸው። ከተሰራ በኋላ ደግሞ እስከ 85% ይደርሳሉ። የማይቀር ነው ማለት ነው። ሌላ በሽታ አለው ይሄ ሲሰራ ማለት ነው ይዞ የሚመጣው። ተጨማሪም አሁን ባንናገራቸውም ወይ አንዳንድ ሲሪጎማይሊያ ኪያሪ የሚባሉ ሌሎችም ማት አሉ፣ እነሱን አናወራቸውም። በከዚህ ጋር የተገናኙ ማለት ነው እዛው ስፓይናል ኮርድ ውስጥ ችግር ያላቸው። ይሄ ግን የማይቀር በአብዛኛው 80-85% ልጆቹ ጭንቅላታቸው ያድጋል፣ ውሃ ይቋጠራል። አንዱ እኛ ጋር ያለው ሕክምና ሸንት ማድረግ ነው። ሸንት ማለት ከጭንቅላት ወደ ሆድ ውስጥ ሆድ እቃ ውስጥ ፐሪቶን የሚባል ውሃው እንዲፈስ በዚህ በቆዳ ስር አድርጎ ማስገባት ነው። የማፋሰሻ ስርዓት መዘርጋት ነው፣ ቱቦ ማስገባት። ሁለተኛው ኤንዶስኮፕ የሚባል እኛ አካባቢ የሚሰራ ክፍለ ሀገሮች አይሰራም። በጭንቅላት በዚህ ተገብቶ በአንድ ቀዳዳ በስክሪን ተደርጎ በሌላ አማራጭ ውሃው የሚያልፍበትን ተሽከርክሮ አብዞርብድ ነው የሚሆነው። ኖርማሊ ውሃው ይመረታል፣ ባላንስ አለው። በባላንሱ ሲጨምር ወይ ደግሞ ምርቱ ሲጨምር ወይ ደግሞ አብዞርብ የሚያደርገው ማለት ተሽከርክሮ ጥቅም ላይ የሚውልበት መንገድ ማለት ልክ እንደ ደም ነጭ ቀይ ደምና ነጭ ደም ቀይ ደምና ጥቁር ደም እንደምንለው ይቀያየራል። አብዞርብ ይሆናል ማለት ይመጠጣል። ይመጠጥና ይገባና በደም ስር ገብቶ እንደገና ይመረትና እንደገና አሁን ኦን አቨሬጅ የራሱ ይሄ ሁለቱ ባላንስድ ሆኖ ነው የሚሄዱት። ሚዛኑን ጠብቆ በተፈጥሮ መንገድ ምርቱ ሲጨምር ይበዛል ወይ ደግሞ የሚመጠጠው ሲቀንስ ይበዛል ማለት ነው። ይሄ ደግሞ በሌላ የሚሽከረከርበት መንገድ በሌላ ማድረግ ነው። ኢንዶስኮፒ ማለት በሌላ መንገድ ሸንት ሳይገባ፣ ምክንያቱም ሸንት ማለት ሸንት ዲፔንደንሲ የሚባል አለ። በሸንት እድሜ ልክ ይሄ ሰውዬ አብሮ መኖር ማለት ነው። ሸንት ማለት ጉዳዮች እንመለስባቸው ከይቅርታ ጋር እናቋርጥና መስመር ላይ ጠያቂ ያሉን አስተናግደን እንመለስባቸዋለን። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን? ወደፊት እባላለሁ። ከዚሁ ከአዲስ አበባ ነው የምደውለው። እሺ፣ እሺ። ጥያቄ ሀሳቡ ከዚህ በፊት እንደዚህ አይነት ችግር ልጄን አጋጥሟት ነበረ። ድምፁ ትንሽ ራቅ ብሎናል። ድምፁ ሄሎ። አቤት፣ አቤት። አሁን ጥሩ ሆኗል። ይቀጥሉ እስኪ። ከዚህ በፊት ልጄን እንደዚህ አይነት ችግር አጋጥሟት ነበረ እና በኦፕራሲዮን ተወግዶላት ነበረ በስምንተኛ ወሯ ላይ። ስለዚህ ከአሁን በኋላ ሊያጋጥማት የምችል የጤና እንክል ሊኖር ይችላል ወይ? ወይንስ መከታተል ያለብን ነገር አለ ወይ? አሁን ምንድን ነው ያኔ ልጅ በነበረች ጊዜ ፖፖ አላስለመድናትም ነበረ። ምክንያቱም ለማቀፍም አንዳንድ ችግሮች ነበሩ ማለት ነው። ስለዚህ አሁን ሽንቷን ፕሮፐርሊ ፖፖ ላይ የመጠቀምና ኮንቲኒስሊ የመሽናት አንዳንድ ችግሮች ያጋጠሟት ነው እና ምናልባት ይህ ነገር ከዛ ጋር እያያዛል ወይ? ማድረግ ያለብን ነገር ምንድን ነው? ጥያቄያቸው ግልጽ ነው። እናሰናብታቸው። እናመሰግናለን። ጥያቄያችን ምላሽ ይሰጥበታል። ሊከታተሉ ጥያቄው ስለተሰማ ከዚህ በፊት ያው ስፓይና ባይፊዳ ማኒንጎሴል ወይ ማለት ማኒንጎሴል እንደተሰራላት ነው የነገሩ። ከዚህ በኋላ የሚያስፈልጋት ክትትል አለ ወይ? ምን ሊፈጠር ይችላል ወይ ነው ያሉት። እና ቅድም ጠቀሻዋለሁ፣ ይሄ ልክ የእድሜ ልክ ክትትልና የእድሜ ልክ ደግሞ የእሳቸው አጋጣሚ ጥሩ ልጅ እግሩ የሚሰራ ሊሆን ይችላል። እግሩም እንትን ፓራላይዝድ የሆነ ልጅ ሽንት የማይቆጣጠር ነገር ግን አንድ ሰው ስራ ትቶ እሱን መያዝ አለበት ማለት ነው። ዘሆል ኢንካሜ አንድ ሰው ኮንሱም ነው የሚያደርገው፣ ለህክምና ወጪም አለው። ይሄ ማለት ይሄ ልጅ እድሜ ልክ ሸንቱን በየጊዜው እየመጣ መታየት አለበት። አንድ ሁለተኛ ሽንታቸው የማይቆጣጠር ከሆነ ሽንት እንዲቆጣጠሩ ትምህርት ኢንተርፕሬት ካቴተራይዜሽን ተሰጥቷቸው በቤታቸው ቢያንስ በተወሰነ ሰዓት እንዲሸኑ ማድረግ ሌላ ክትትል ነው።
ሶስተኛ ሽንት መቋጠር የማይችሉ ከሆነ ዝም ብሎ የሚፈስ ከሆነ አንዳንዴ ደግሞ ላይፈስም ይችላል፣ ሪቴንሽን ይባላል። በዚህ ሰዓት ኩላሊት ላይ የሚያደርሰው ችግር አለ። ስለሆነም ዩሮሎጂስት ራሱ በሬጉላር የኩላሊት ሐኪም ማየት አለበት። ሌላ ኒውሮሎጂስት ራሱ የነርቭ ችግር ማየት አለበት። ኒውሮሰርጀንም ማየት አለበት። ፊዚዮቴራፒስት መከታተል አለበት። ብዙ ነርስ ኬር መከታተል አለባቸው። የብዙ ሰው ሙያ ነው የሚፈልገው። የብዙ ባለሙያዎች ጥምረት ስራ ነው። እኛ ጋር ይህን ጥምረት በቀላሉ ማምጣት ባይቻልም ፍራግመንት በሆነ እንሰራለን በመላክ ይህን። ምክንያቱም ሁላችን ተጠማምረን የምንሰራበት እንዳደገው ሀገር ገና አልደረስንበትም። ያ ኢኮኖሚ ነው የሚፈልገው። አንድ ቦታ ሁሉ ለማምጣት በጣም ብዙ ባለሙያ መኖር ያስፈልጋል። ስለሆነም ይሄ ክትትል ያስፈልገዋል። ጭንቅላቷ በተወሰነ ጊዜ ማየት ያስፈልገዋል። ቤተሰብ ራሱ ጭንቅላቷን ሳይዝ መጨመር አለመጨመር፣ ንቃተ ህሊናዋ ወይ ነው አይኪዋ ማየት እንዴት ነው? ድሮ ትምህርት ቤት ትከታተላለች ወይ? አሁን ቀንሳለች ወይ? ይገባታል ወይ ይሄ ነገር? ቋንቋ በትክክል በሰዓቱ ማውጣት ያለባት ወርድ መናገር ያለባት ማሰብ ያለባት ደረጃ ትደርሳለች ወይ? በእግሯ በደንብ ትሄዳለች ወይ? በደንብ ትጫወታለች ወይ? ይሄ ደግሞ የቤተሰብ ክትትል ሆኖ የብዙ ሰዎች ክትትል ሊኖር ይችላል። ሌሎች ከተሰራላቸው በኋላ ደግሞ ዋናው ውሃ ጭንቅላቷ ላይ ባይቋጠር እንኳን ቅድም እንዳልኩት ቴተርድ ኮርድ የሚባል አለ። እያደጉ ሲሄዱ ድሮ የተሰራበት ቦታ ላይ እዛ ላይ ጠባሳ ይዘዋል እና ይወጠራል። ምክንያቱም እኩል አያድግም ከአጥንት ጋር ቅድም ስላልኩ ነው። እሱ ሊኖር ስለሚችል ክትትል ያስፈልጋል። የሆነ ሆኖ እስከ እድሜ ልክ ዩኒቨርሲቲ ገብተው ሁሉ የምንከታተላቸው ልጆች አሉ፣ በጤና ያሉ አሉ። ያ ማለት ኦፕሬሽን ሲሰራና ሳይሰራ ያለው ለውጥ ለማሳየት ዊዛውት ኦፕሬሽን ወይ ያለምንም ኦፕሬሽን አንድ አመታቸው የሚያከብሩት ልጆች ከ20 እስከ 30% ናቸው። ያ ማለት 70% ይሞታሉ ማለት ነው። ሕክምና ከተደረገላቸው ግን 85% 5 አመታቸውን ያከብራሉ። ይሄ በጣም ትልቅ ለውጥ ነው። አይኪዋቸው ብዙ ጊዜ ለውጥ አያመጣም። ነገር ግን ወደ 70% ጥሩ አይኪው አላቸው ሳይሰራላቸው። ከተሰራላቸው ግን 10% የሚሆኑ ሊጨምር ይችላል። ወደ 10ና ወደ 80% ሊደርስ ይችላል። ስለሆነም ይሄ በሽታ አይኪው ወይ ደግሞ ንቃተ ህሊና ወይ ደግሞ የማገናዘብ የማስተዋል ብዙም አይቀንስም በሽታው፣ እንደ ሌሎቹ አይደለም። ግን ትንሽ ከህክምና በኋላ ሊጨምር ይችላል። ከቀነሰም የሻንቱና የሃይድሮኬፋለሱ ችግር ነው የሚሆነው ካለመታከም። እሱ እንጂ በራሱ ስፓይና በፊዳ አያመጣም። ሌላ እነዚህ ልጆች ከተሰራላቸው ኮንቲነንት ሊሆኑ ይችላሉ። እንትናቸውን ሊቆጣጠሩ ይችላሉ። ሽንታቸውና ሰገራ በሰዓት ሊያደርጉ ይችላሉ። ሌላ በብሬስ በሚባል አንዳንድ በታግዘው በድጋፍ በእንጨት ይሁን በምናምን የሚሰራለ በተለያየ ሊንቀሳቀሱና ራሳቸው ሊችሉ ስለሚችሉ ህክምናው በጣም ጠቃሚ ነው፣ በጣም አስፈላጊም ነው። መልካም። ሌሎች ነጥቦች ከማየታችን በፊት ለተመልካቾች የጽሁፍ መልእክት ብናደርስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ ጤና ቤቶ ዝግጅታችን እንደቀጠለ ነው። ስፒና ቢፊዳ የዛሬው ጤና ቤቶ ርዕሳችን፣ የዛሬው ፕሮግራማችን ትኩረት ነው። በዚሁ ላይ ሙያዊ ማብራሪያ እየቀረበበት የእናንተም ጥያቄዎች እየቀረቡ ምላሽም እየተሰጠባቸው ነው የሚገኘው። ዶክተር ሀጎስ ብሉዝ ምላሹን እየሰጡን አሁንም የሚቀጥሉ ይሆናል። የጽሁፍ መልእክት ተከታተሉ። ተመልሰን ስንገናኝ ደግሞ የቀሩ ነጥቦችንና ማጠቃላይ ሀሳቦችን የምናነሳ ይሆናል። መልካም ጊዜ።
እንደምን አላችሁ? እንዴት ናችሁ? ቤቢ እንዴት ነው? አላነ ዛሬ ወደ ቤታችሁ መሄድ ይችላልላችሁ? ያንቺም የልጅሽም የጤንነት ሁኔታ በጣም ጥሩ ነው ያለው። እናመሰግናለን ስታ። ግን የልደት ኩነት ሰርተፍኬት ማሳወቂያውን አልወሰድንም። በምንኖርበት ወረዳ የልጃችንን መወለድ ማስመዝገብ አለብን። በጣም ትክክል ናችሁ። እሱን ይሄው እኔ ማዘጋጅቼ ይዤ መጥቻለሁ። ሜዲካል ዳይሬክተሩን ፈርሞበታል። በእውነት ለልጃችሁ አሳቢ ወላጅ በመሆናችሁ በጣም ነው ማመሰግናችሁ። ልደቱን 90 ቀናት ሳይሞላው በፊት አስመዝግቡ። አይዞ በርታበል። ይሄን የሞት ኩነት ማሳወቂያ ሰርቲፊኬት አዘጋጅቼልሃለሁ። በአቅራቢያ ወደሚገኝ ወሳኝ ኩነቶች ምዝገባ ጽሕፈት ቤት በመሄድ ማስመዝገቡ እንዳዘነጋ። በሁሉም ጤና ተቋማት ውስጥ ለሚከሰት የልደትም ሆነ የሞት ኩነት አግባብነት ያላቸውን መረጃዎች የያዘ የልደትና የሞት የማሳወቂያ ወረቀት ወዲያውኑ አዘጋጅቶ የማስመዝገብ ግዴታ ላለበት ሰው መስጠት የሁሉም የመንግስትና የግል ጤና ተቋማት ኃላፊዎችና ባለሙያዎች ግዴታ ነው። የፌደራል ወሳኝ ኩነት ምዝገባ ኤጀንሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ አበባ በተለያዩ ቅርንጫፎች የላይሰንስ ፊ ገንዘብ ሰብሳቢ በኮንትራክት ለመቅጠር ይፈልጋል። ዝርዝር መረጃውን በኮርፖሬሽኑ ፌስቡክ ገጽ ወይንም በኮርፖሬሽኑ ማስታወቂያ ሰሌዳ ላይ መመልከት ይቻላል። ምዝገባ የሚከናወነው ይህ ማስታወቂያ ከተነገረበት ቀን ጀምሮ ባሉት 5 ተከታታይ የሥራ ቀናት ውስጥ ብቻ ነው። ለበለጠ መረጃ በስልክ ቁጥር 0115172556 መደወል ይቻላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። ቀደም ሲል ስልክ መስመራችን ላይ ገብተው ጥያቄ ያቀረቡ በርከት ያሉ ተመልካቾች ነበሩ። ምላሽም ተሰጥቷቸዋል አብዛኞቹ። የአንድ ጥያቄያችን ጥያቄ ግን ትንሽ የሚቀረው ነገር ያለ ይመስለኛልና የእሳቸው ቢነሳ ጥሩ ነው ብዬ አስባለሁ። እኛ አሁን አቶ ከበደ የጠየቁን ጥያቄ አለ። ልጃቸው 11 ወር እንደሞላው ነግረውናል። ከሶስት ወር በፊት ቀዶ ህክምና እንዳደረገና ከዚያ በኋላ ደግሞ የሚጠብቁትን ለውጥ ያላዩ ይመስለኛል፣ ወይም ራሱ አንገቱ ጭንቅላቱ መሸከም አልቻለም የሚል ነገር አንስተውልናል። እንደዚህ አይነት ነገር እንዴት ነው የሚከሰተው የሚለው እንመልከት እስኪ። ኦፕሬሽን ከሆነ በኋላ ወይ ደግሞ ሻንት ያልነው ቅድም ከጭንቅላት ወደ ሆድ እቃ ውስጥ ለማስገባት ቱቦ ማለት ነው፣ ወይ ደግሞ ወደ ደም ስርም ሊሆን ይችላል፣ ወደ ሳምባም ሊሆን ይችላል። የተለያየ ቦታ አለው፣ ብዙ አይነቶች አሉ። ግን አንዱ በብዛኛው 99% እኛ የምንሰራው ይሄኛው ነው። በዓለም ላይ የሚሰራው እሱ ነው። እና መጀመሪያ ሃይድሮኬፋለስ ወይ ደግሞ ውሃ ጭንቅላት ላይ መሙላት ማለት ጭንቅላት ማደግ ነው። ሲወለድ አንድ ልጅ ከ30 ምናምን ሴንቲሜትር ቢሆን ነው ይሄ ሲለካ። ከዛ ሌላ መለኪያ ያለ ስታንዳርድ ከርቭ ጨምረዋል አልጨመረም የሚባል በኤክስሬይ በአልትራሳውንድ ይሄ ሁሉ ይታያል። እነዚህ መግጠም ያለባቸው ክፍት ይሆናሉ አጥንቶች። በዚህ መሀል ላይ እንትናችን አናታችን ነው የሚባለው እዛ ክፍት ይሆናል እና አጥንት የሌለው እና በጣም ሲተልቅ እስከ 70ም እስከ 100 ምናምን ሴንቲሜትር አይተን እናቃለን። 106 በቅርብ ጊዜ 70 ምናምኖች አይተናል። በጣም ትልቅ ነው ያኛ ማለት ነው። እና ውሃው ሸንቱ ማለት በአንድ ጊዜ ውሃው ወርዶ እንዲሄድ አይደለም። ወርዶ ከሄደ አደገኛ ነው፣ ሊገድልም ይችላል። ያቱም ልክ ሲወርድ በአንድ ጊዜ ሽውብ ካለ የተለያየ ፕሬዠር አለው እንዳይወርድ መለኪያ እና ሽውብ ብሎ ከሆነ በደም ሊተካል እና ደም ሊገድለው ይችላል፣ ደምቶ ሰውየው ማለት ነው። ሌላም ስሊት ቬንትሪክል ሲንድሮም የሚባል ሌላም ሊገድለው ይችላል። ስለሆነም እየተንጠባጠበ ቀስ ብሎ እንዲወርድ ነው። ስለሆነም በወራት እየጨመረ ካልሄደ ወይ ምልክቱ እየጨመረ ካልሄደ ልጁ ችግር በነበረበት ከሆነና ትንሽ የአዝጋሚ ውጤት ቢሆንም ካለው እየቆየ ነው በአብዛኛው የሚሰራው። በተለይ ኢቲቪ ከሆነ በኤንዶስኮፒ የምንሰራው አልሰራም የምንለው ከሶስት ወር በኋላ እስከ 3 ወር ድረስ በአንድ ቀን ሁለት ቀን ሳምንት አንጠብቅም። ስለሆነም ከጨመረ ጭንቅላቱ ከመሰላቸው ወይ ደግሞ አንዳንድ የማንቀጥቀጥ የመጣል በሽታ ወይ ደግሞ የመንቀሳቀሱ አለመቻል ከመጣ እየጨመረ ሄዶ ሊሄድ ስለሚችል እሳቸውም ላይ ገነዘቡ ስለሚችሉ ወደ ሆስፒታል መሄድ ነው አሁን ነው። ተጨማሪ እነዚህ ልጆች ደግሞ ኪያሪ ማልፎርሜሽን የሚባል ሊኖራቸው ይችላል። አንገታቸው ጭንቅላታቸውና ስፓይናል ኮርድ የሚገናኝበት ቦታ የአንጎል ክፍል ወደታች የመውረድ የመተንፈስ የምናምን እነዚህ አንገቶች
እንቅስቃሴዎችና እንደዚህ የመወጠር ነገሮች ሊያመጣ ይችላል። አለመሸከም ነገሮች ስለሆነም አሁንም ክትትል አለው። አንድ ልጅ ከተሰራ በኋላ ሻንት በሳምንቱ ነው የምናየው፣ ከዛ በሁለት ሳምንት፣ ከዛ በወር፣ ከዛ በሶስት ወር፣ ከዛ በስድስት ወር፣ ከዛ በአመት እያለን የሚሄደው። ችግር ካለው ግን አት ኤኒ ታይም በማንኛውም ክሊኒክ ሄዶ መታየት እንዳለባቸው ይገባኛል። ምክንያቱም ተሰርቶ ሲቲ ስካን ወይ አልትራሳውንድ ምን ደረጃ እንዳለ መታወቅ አለበት። መልካም። ይህንን ችግር ስፒና ቢፊዳን መከላከል የሚቻልበት እድል አለ? ቅድም እንዳልኩት የሚያመጡት ነገሮች በጣም ብዙ ስለሆኑ ከዛ ከብዙዎቹ ግን ዋናው ዓለም የሚያተኩረው ፎሊክ አሲድ ላይ ስለሆነ ፎሊክ አሲድ ላይ ማተኮር ነው ያለብን። አንደኛ እርጉዞች የሚመገቡት ምግብ ላይ ማስተካከል ነው። ከተሰራ በኋላ ልጁ ከሶስት ወር በኋላ ከ27 ከ30 ቀን በኋላ ከወር በኋላ ብዙ ጥቅም የለውም። ነገር ግን ስቲል የነርቭ ስራ እየቀጠለ ስለሚሄድ ማጠናከሪያ ስለሆነ አትውሰዱ ማለት ሳይሆን መውሰድ አለባቸው። ይሄ መድኃኒት የሚጠቅመው ግን ሜይንሊ ፔሬዱ ይሄ ነው። ያ ማለት ደግሞ በዚህ ጊዜ ብቻ ይወሰዳል አይደለም። መወሰድ ያለበት ከእርግዝና በፊት ቢያንስ አንድ ወር፣ ከሶስት ወር እስከ አንድ ወር፣ ከሶስት ወር ከወለዱ በኋላም እስከ አንድና ሁለት ወር መቀጠል አለባቸው እና በአብዛኛው የተማሩም ቢሆኑ ያልተማሩም ቢሆኑ እዚህ አወሳሰድ ላይ እኛ ያጠናነው ጥናት ሁሉም ተመሳሳይ ናቸው። ተነግሯቸውም ብዙ ጊዜ ያለማስተዋል ከሆነ በኋላ ነገር ነው። በቃ ምን የትምህርቱ ቢሰጥም ያን ያህል በከፍተኛ ደረጃ በጤና ጥበቃ ይሄ ነገር ትምህርት መሰጣት አለበት ብለን እንገምታለን። እንቅስቃሴም እንዳለን እንገምታለን እና ይሄን መድኃኒት መውሰድ ነው። ሁለተኛ በዚህ መቼ እንደምናረግዝ አናውቀውም። መቼ እንወስዳለን ብሎ ፕሮግራም ስለሌለን እኛ ሀገር የማርገዝ እንደ ችግር ላያየው ይችላለሁ። ነገር ግን በመውለድ እድሜ ያለች ልጅ ከ18 እስከ 45 40 ምናምን ሪስፔክቲቭ ልክ ቫይታሚን ነው፣ ምግብ ነው፣ የሚጎዳ ነገር የለውም። አንዳንዴ ጨጓራ መመኝ ይላሉ። እነሱ ደግሞ እንደ ሁኔታው ሊታከሙ ይችላሉ። መውሰድ ይቻላል። ሙሉን እንደዚህ የሚያደርጉም አሉ። ሌላ ሊቀንስ የሚችለው በምግብ ላይ መጨመር ነው። ይሄን መድኃኒት ምግብ ማበልጸግ ተባለው። ሌላ አመጋገባቸው ላይ በብዛት የሚገኝበት ይሃ ግን እኔ መድኃኒቱን ሪፕሌስመንት አይደለም፣ መድኃኒቱን አይተካም። ግን በቅጠላ ቅጠሎች እንደ ቆስጣ ሰላጣ ነገር አለ፣ ሲሪያልስ በምንላቸው አለ፣ በበቆሎ፣ በአጃ፣ በስንዴ፣ በአተርና ሽምብራ ነገሮች አለ፣ በፓፓያ በምናምን ሲትረስ ፍሩት የምንላቸው ፓፓያ፣ ብርቱካን፣ ሎሚ ምናምን ነገር አለ እና ብሬድ ላይ ማነው ዳቦ ላይ አለ። ያ ማለት ይሄን ብንመገብ ያው ኖርማሊ ቫይታሚን ነው ይሄ ፎሊክ አሲድ ማለት ቫይታሚን 9 ይሉታል፣ ግን በፎሊክ አሲድ ወይ ፎሌት ነው የሚጠራው። እና የነርቭን ስራ ዲኤንኤን ሲንተሲስ ውስጥ ነው የሚሰራው። ዲኤንኤ ነው ትርጉሙ፣ ግን አንዳንድ ሰዎች ዘረመል ይሉታል ወይ ሌላም አለው፣ ግን ትክክለኛ ትርጉሙ ሳየው ዲኤንኤ ነው የሚባለው። እና በዲኤንኤ የእያንዳንድ የቅንጣት እንትናችን ውስጥ አንድ አይናችን ከለር የሚወስነው ከሆነ ያ ዲኤንኤ እሱ ላይ ነው የሚሰራው። ይሄም የዚህ እድገት የሚወስነው ላይ ዲኤንኤ ሲንተሲስ እና ሪፔር ጥገና ላይ በጣም አስፈላጊ፣ ያለ እሱ ማንኛውም ሴላችን ሪፔር ላይ የለም። ስለሆነም በጣም ኢምፖርታንት ስለሆነ እነዚህ የተባልናቸው ምግቦች በዛ ስለሚገኝ ይህን መመገብ እንዳለባቸው ነፍሰ ጡሮችን እመክራለሁ። መወሰድ ያለበት ከእርግዝናው በፊት እንደሆነ ተገልጿል። በእንክብል መልክ ያለው ማለት ነው። ብዙ አይነት እንክብሎች አሉ ይባላል። የትኞቹን መውሰድ በየትኛው የበለጸገ የሚለውን ደግሞ ማየት ጥሩ ይመስለኛል። በጣም ጠቃሚ ጥያቄ ነው ያነሳው። ምክንያቱም ሁሌ እኔ ወስዳለሁ ይሉኛል ሰዎች እና እስቲ የትኛውን ትወስዱ ስላቸው ብዙ ጊዜ ማልቲ ቫይታሚኖች፣ ሚኔራሎች የሚሏሉ ከእያንዳንዷ ዝም ብሎ ትንሽ ነው የምትቀመጠው። ያ ምንም ነገር አይፈይድም ወይ ለውጤት አያመጣም። ራሱ መወሰድ ያለበት በራሱ የተሰራ 400 ማይክሮግራም እስከ 500 ማይክሮግራም በቀን ወይ ደግሞ 0.4 ወይ 0.5 ሚሊግራም በቀን መወሰድ ያለበት። ይሄ ለብቻው የተሰራ እንጂ አብሮ ያለ አይደለም። ወይ አብሮ ከሆነ ደግሞ ሚሊግራሙን ማየት ያስፈልጋል። አይረን ፎሌት ይላሉ፣ ከአይረን ከብረት ጋር ይታያል። አብሮ የተያያዘ ይሄ ለእሱ ለአኒሚያ የሚሰጥ ነው። እሱ ያን ያህል መጠን የለውም፣ ግን ያላቸው ሊኖሩ ስለሚችል ውስጡን ማየት ነው። ፋርማሲስቱ ይሄን ነገር ይልኝ ማለት ነው።
እሱን ማድረግ አለባቸው። ነገር ግን ከዚህ በፊት እንደዚህ አይነት ልጅ የወለደች ከሆነች ግን ይሄ አሁንም በቂ አይደለም። 10 ጥፍ የሱ ነው የሚወሰደው። 0.5 ሳይሆን 5 ሚሊግራም 10 ጥፍ ባሳይወልዱም እርግዝናው ላይ ያለ ቀደም ሲል እንደነገሩን ባልትራሳውንድ ታይቶ ችግር እንዳለው ተወስኖ በህክምና እንዲወጣ የሚደረግበትም ሁኔታ አለ። እንደዛ የሆኑትስ እንደዚህ ነው መሰደ ያለባቸው ለማጠቃለያ እንደሆነ የሚያየው ነው። አዎ እነሱንም ጭምር ኦሬዲ ተፈጥሯል ልጅ እኮ ስለወጣ ነው እንጂ በእንትን ስለተፈጠረ 10 ጥፍ ነው የሚወስዱት እነዚህ ኖርማል ዶዞ አይደለም። ስለሆነም እንዚህ ውስጥ የማህፀንና ጽንስ ሐኪሞች ላይ ከፍተኛ ኃላፊነት የወደቀ ይመስለኛል። ምክንያቱም እነዚህ እኛ በሽታው ከተፈጠረ በኋላ ነው እኛ ጋር የሚመጡት። እውነት ነው። እነዚህ በሽታው እንዳይፈጠር ግን ትልቁ ሚና ያላቸው እነሱ ስለሆኑ የሚሰጠውን ዶዝና መሰጠት ያለበትን እርግዝና ፕላን ሲያደርጉ ወይ ደግሞ በሙሉ እነዚህ ሪፕሮዳክቲቭ ኤጅ ግሩፕ የሚባለው ከ18 እስከ 49 ወይ 45 ክልል ውስጥ ያሉት መውሰድ አለባቸው የሚል ጤና ጥበቃ ደግሞ ይሄ ተሰጠ አልተሰጠ ምግቡን ፎርቲፋይድ የሚያደርግበት ሚንስ ማድረግ ወይ ደግሞ ለሁሉም ይሄን ፎሊክ አሲድ የሚያገኝበት መንገድ መፍጠር ይኖርበታል ብዬ ገምታለሁ። መልካም። ስለዚህ በዚሁ ብናጠቃለል ጥሩ ይመስለኛል። ያለን ጊዜ በጣም አጭር ስለሆነ በመውለድ እድሜ ክልል ውስጥ ያሉ ሴቶች ፎሊክ አሲድን በተሻለ መጠን የሚያገኙበትን መንገድ መፈለግ፣ ምግቡ ብቻ በቂ ላይሆን ይችላል ስለተባለ ነው። በምግቡ ብቻ ስለማይበቃ እሱ ማድረግ ጥሩ ነው። እርግዝና ማቀድም ጥሩ ነው የሚል ነገር ስለተነሳ እሱ ላይ ይሄንንም ማለት ተገቢ ነው። በዚሁ ማጠቃለሉ ጥሩ ነው ብዬ አስባለሁ። ዶክተር ሀጎስ ብሉዝ የአንጎልና የነርቭ ቀዶ ሕክምና ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። እዚህ ስቱዲዮችን በመገኘት ስለ ስፒና ቢፊዳ ወይም ደግሞ የአንጎልና የነርቭ መስተጓጎል የእድገት አለመጨረስና የመስተጓጎል ችግር ላይ ተገቢ የሆነ ሙያዊ ትንታኔ ሰጥተውናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤና በቤቶ ዝግጅታችን የተከታተላችሁትን ይመስላል። 982 ነጻ የስልክ መስመራችንን ለአስተያየታችሁ መጠቀም ትችላላችሁ። እንዲሁም በ5544 የመልእክት ሳጥን ቁጥራችን ሀሳባችሁን በጽሁፍ ልታደርሱን ትችላላችሁ። ለቀጣይ ስራችንም እንደ ግብአትነት ያገለግለናል እና ይህኑ እንድትጠቀሙ እንጠይቃለን። ሳምንት በሌላ የጤና ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩን። አመሰግናለሁ ዶክተር።